ሰላም እንዴት ናችሁ? በዛሬው ቪዲዮ ኮምፖነንት ሜተድን እንድንረዳ የሚያደርጉ ኤግዛምፕሎችን እናያለን። የመጀመሪያው ኤግዛምፕል ቴክስታችሁ ላይ ያለ ነው። ፔጅ 31 ብትሄዱ የምታገኙት ኤግዛምፕል ነው። worked example 2.2 ይላል። Nishan and Mellis are trying to drag a box. Nishan is using a force of በብራኬት ውስጥ ሆኖ 15.86 Newton and Mellis is using a force of in bracket 12 10 minus 6 Newton. What is the resultant force on the box ነው ጥያቄው። ይሄንን ይመስላል ጥያቄው። እዚህ ጋር ሲምቦላይዝ የተደረገበት መንገድ አለ። እኔ ግን ክሊር እንዲሆንላችሁ በራሴ መንገድ ሲምቦላይዝ አደርጋቸዋለሁ። FA FB ከምንላቸው በራሳችን መንገድ እያየናቸው እንሂድ። This is the ground assume. This one is the box እንበል እና ሁለት ሰዎች ፎርስ ኤግዘርት ቢያደርጉበት ይሄንን ቦክስ አንደኛ FN ለበለው ፎርስ ባይ ኒሽን እንደማለት ነው። ሌላኛው ፎርስ FM ነው ፎርስ ባይ መለስ። ስለዚህ FN ተቀብያለሁ ፎርስ ስለሆኑ ቬክተር ኳንቲ ስለሆኑ አሮ ላርግባቸው። FMንም በኮምፖነንት ተቀብለናል እዚህ ጋር። ሶ የተሰጠኝን ነገር ሳስቀምጥ FN ፎርስ ባይ ኒሽን is equals to in a bracket FNX x ኮምፖነንቱ FNY የኒሻን ፎርስ y ኮምፖነንቱ የኒሻን ፎርስ z ኮምፖነንቱ እንደዚህ ማስቀመጥ እንችላለን። ስለዚህ ምን ሰጥቶኛል? 15.8 ሰጥቶኛል። ስለዚህ ከዚህ ጋር እንደምታዩት FNX x component of force by ኒሻን 15 ነው። y ኮምፖነንቱ በኒሻን ኤግዘርት የተደረገው ቦክሱ ላይ 8 ነው። z ኮምፖነንቱ 6 ነው። ሲሚላርሊ ፎርስ ባይ መለስ እንደዚህ ልናስቀምጠው እንችላለን። FMX x ኮምፖነንቱ ማለት ነው በመለስ ኤግዘርት የሚደረገው ቦክሱ ላይ FMY FMZ z ኮምፖነንት እንደማለት ነው። ሶ ጊቭኑ ጋር ስንሄድ እንደዚህ የሚል ሰጥቶኛል 12.10 -6 ስለዚህ FMXu ፎርስ ባይ መለስ ኢንዴክስ ዳይሬክሽን 12 ነው። ኢን ዘ ዋይ ዳይሬክሽን 10 ነው። ኢን ዘ ዚ ዳይሬክሽን -6 ነው። ምንድነው የተጠየቁት? ሪዛልታንት ፎርስ። ሪዛልታንት ፎርሱን FR እንበለው ሲምቦላይዝ ስናደርገው FR የሁለቱ ድምር ነው። ፎርስ ባይ ኒሽን ፕላስ ፎርስ ባይ መለስ ታረጋላችሁ ማለት ነው። ደን ከመደመራችን በፊት ማየት ያለብን የተሰጡን ፎርሶች በኮምፖነንት ነው። ስለዚህ ኮምፖነንት ሜተድ ተጠቅመን መደመር እንችላለን። እሱን ደግሞ በቲዮሪ ስላየነ ሁለት ቬክተሮችን ወስደን እዚህ ጋር አንድ ቬክተር ይሄኛው ሌላ ቬክተር ነው። ኦኬ ፎርስ ኢዝ ኤ ቬክተር ኳንቲቲ። ሁለት ቬክተሮችን ደግሞ እንዴት እንደምንደምር ከዚህ በፊት በሰራናቸው ቪዲዮ ስላየን በዛ መልኩ እንደምራቸው። እሱን ስንደምር መጀመሪያ FN ኮምፖነንቶችን እናመጣለን። FN ኮምፖነንት ስናመጣ ቅድም እንዳረኩት ከላይ FNX ታመጣላችሁ። FNY FNZ ታረጉና ፕላስ የFM ኮምፖነንቶች ደግሞ FMX FMY FMZ. This is the components of force by መለስ ነው። ይሄ ደግሞ ኒሻን ኤግዘርት ያደረገችው ኮምፖነንት ነው። then ቲዮሪው ላይ እንዳየ ነው ኮምፖነንት ሜተድ ስንደምራቸው FNX with FMX ነው የሚደመር። X component with X component, Y component with Y component ነው የሚደመሩ። Z component with Z component ነው የሚደመር። ኮምፖነንቶቹ ስናመጣ በኒሻን ኤግዘርት የተደረገው ፎርስ እንደዚህ ተቀብለናል። 15 15 8 እና 6 ተቀብለናል። በመለስ ኤግዘርት የተደረገው 12.10 -6 ተቀብለናል። ስለዚህ ይሄን x ኮምፖነንት with x ኮምፖነንት ነው የምንደምር። እሱን ስናረግ 15 plus 12 ይመጣል። የመጀመሪያ ኮምፖነንት x ኮምፖነንት የሪዛልታንቱ የዚህ እየደመርኳቸው ስለሆነ x ኮምፖነንት of this resultant ነው እያሰለው ያለው። y ኮምፖነንቱ ስናሰላ የFNY ን ከFMY ጋር ነው የምንደምር which is 8 plus 10 ማለት ነው። 8 plus 10 ታረጋላችሁ ኮማ z component with z component ነው የሚደመር። ስለዚህ 6 plus በብራኬት አድርጋችሁ -6 then ይሄንን ይመስላል ለሪዛልታንቱ
አንድ ላይ የሰራነውን ስናስቀምጠው ኤፍአር ሪዛልታንት ፎርሱ ማለት ነው የሁለቱ ድምር እሱ ነው አስሎት የተባለን በብራኬት ታረጉና 15 plus 12 ስንት ይመጣላችኋል 27 ኮማ ታረጋላችሁ 8 plus 10 ስንት ይመጣላችኋል 18 ኮማ ታረጉና 6 plus minus 6 0 ይመጣል so 0 then this is the resultant force እንደዚህ አድርገን ልንደምረው እንችላለን ማለት ነው ይሄንን ይመስላል ሁለቱ ፎርሶች ሲደመሩ ዲያግራማቲካሊ ስናየው ከዚህ ጋር እንደምታዩት ነው ዲያግራማቲካሊ ስናየው በስዕል ሲታይ ግን ካልገባችሁ የተሰጡትን ፎርሶች ሁለቱን ፎርሶች 3 ዳይሜንሽናል ስፔስ ላይ ወስደን እያንዳንዱን እንያቸው ወደዛ ስንሄድ ዲያግራማቲካሊ ለማየት 3 ዳይሜንሽናል ስፔስ ላይ ስናመጣው ይሄንን ይመስላል 3 ዳይሜንሽናል ስፔሳችን assume this is the x coordinate y coordinate ይሄ z coordinate ነው እዚሁ ላይ ልነግራችሁ መፈልግ ይሄ ያስቀመጥኳቸው ፖዚቲቭ x አክሲሶችን ነው ስለዚህ opposite to this axis ኔጌቲቭ አለ ማለት ነው በዚህኛው በኦፖዚት ዳይሬክሽኑ ኔጌቲቭ x አክሲስ አለኝ ወደ ታች ኔጌቲቭ y አክሲስ አለኝ toward this direction ኔጌቲቭ z አክሲስ አለኝ ከባድ ስለሆነ ነው ሁሉንም ኮኦርዲኔት ሲስተሞች አንድ ላይ መሳል ስለዚህ ምንድነው የምናደርግ ፖዚቲቭን ብቻ እንደዚህ እንስለዋለን then ኮኦርዲኔት ሲስተም ላይ ስናስቀምጥ fn force by ኒሻን የተባለው የመጀመሪያ x ኮምፖነንቱ ስንት ነው 15 ኮኦርዲኑ ተነስቼ በx አክሲስ 15 መጣለው assume this is 15 ይሁን አንድ መጣለው እሱን በy አክሲስ 8 መጣለው 8 ይሄ ነው በz አክሲስ 6 መጣለው ኦኬ assume this one is 6 ቢሆን አያይዤስ ስለው ከኦሪጂኑ ወደ x አክሲስ 15 መጣለው this one is 15 ከሱ ላይ ተነስቼ ደግሞ 8 ወደ ላይ መጣለው ይሄ 8 ከዚህ ላይ ተነስቼ 6 on the positive z direction ስመጣ ይሄ ማለት ነው ኦኬ h ደግሞ 6 ነች ወደ ምን ነው ፖይንት የሚያደርግ ወደ z አክሲስ 8 ወደ ምን ነው ፖይንት የሚያደርግ ወደ ፖዚቲቭ y አክሲስ 15 ወደ ምን ነው ፖይንት የሚያደርግ ወደ ፖዚቲቭ x አክሲስ ኦኬ ዲያግራማቲካሊ ስናስቀምጠው ፎርስ ባይ ኒሻን ይሄንን ይመስላል ሪዛልታንቱ ስናስቀምጥ የነዚህን ሶስት ቬክተሮች ይሄንን ነው ከኦሪጂኑ ተነስቼ ወደ ሄዱ መጣለው እቺ ማለት ነች ኦኬ እቺ fn ነች ፎርስ ባይ ኒሻን የተባለችው ማለት ነው ሲሚላርሊ fmን ስንስለው ፎርስ ባይ መለስ የተባለውን ስንስለው በx አክሲስ መጀመሪያ ስንት እንመጣለን 12 assume this is 12 ይሁን ኦኬ from the origin to this point 12 መጥቻለሁ ልበል from the origin በy አክሲስ 10 እንሄዳለን assume this is 10 ልበል then በz አክሲስ ስንት መጣለው -6 finally so ከኦሪጂኑ ተነስቼ ወደ x 12 መጣለው this is 12 ኦኬ x ኮምፖነንቱ ወደ y ዳይሬክሽን ደግሞ ስንት ሄዳለው 10 this one እንደማለት ነው then ወደ ኔጌቲቭ z አክሲስ ማለት ይሄንን ምን ብያችኋለሁ ፖዚቲቭ z ዳይሬክሽን ነው ብለናል so ሪቨርስ ታረጉት in direction in the opposite direction ምን ይሆናል -z አክሲስ ማለት ነው እዚች ጋር ያለችውን ስታዩ ፖዚቲቭ 6 ነበረች ወደ ፖዚቲቭ z አክሲስ ነው ፖይንት ያረግናት በሷ ተቃራኒ አቅጣጫ እናስቀምጣለን ማለት ነው ይሄንን የሚመስል ቬክተር on the negative z axis ይሄ -6 ይሄኛው 10 ነው ብያለሁ አሁን የትኛውን አስቀመጥን fmን ማለት ነው 12 10 -6 then ለሱ ሪዛልታንቱ ስሰራለት በሌላ ከለር ይሄንን ነው የሚመስል from the origin ተነሱና እስከዚህ ድረስ ትመጣላችሁ ማለት ነው ይሄ አሁን በነጭ ሳልኩት የfm ማግኒቲዩድ ኦፍ ፎርሱ ነው ምክንያቱም የኮኦርዲኔቶችን አያይዘን ላይን ከሰራን በኋላ የምናገኘው ማለት ነው then አሁን ከዚህ ፊገር እንደምታዩት እቺስ -6 እና ይሄኛው 6 ብለናል ቀድም in the opposite direction ስለሆኑ ካንስል አውት ያደርጋሉ -6 እና +6 ታረጉ የz ኮምፖነንቱ 0 ይመጣል ስለዚህ ይሄና ይሄ ካንስል አውት ይደራረጋሉ ማን ብቻ ነው የሚቀራችሁ x ኮምፖነንቱና y ኮምፖነንት ብቻ ይቀራችኋል እሱ ደግሞ በመጠን ሲገለጽ 27 and 18 ብለናል z ኮምፖነንቱ 0 ነው የሁለቱ ድምር ምክንያቱም መጀመሪያ የሳልነው from the origin to this point 15 ብለናል 15 plus 12 27 ይሰጣችኋል ይሄኛውን ሳይድ መጀመሪያ 8 ብለናል ይሄኛውን በቀይ ያለውን ደግሞ የነበረውን ስንት ብለናል 10 10 ሲደመር 8 18 ይሰጣችኋል
ይሄ -6 ይሄ +6 0 ይሰጣቸዋል። በዚህ መልኩ ዲያግራማቲካሊ መግለጽ እንችላለን ማለት ነው። ደን ከዚህ ኤግዛምፕል የሚቀር ሌላ ሐሳብ ምንድነው? ኤፍኤን + ኤፍኤም ምን ያረግን? ኦኬ በዚህ ኦርደር ነው የደመርናቸው። ፎርስ ባይ ኒሻን + ፎርስ ባይ መለስ እዚ ኢኳልስ ቱ ኤፍኤም + ኤፍኤን መሆኑን ቼክ አድርጉት እናንተ። ኦኬ ቦታ ብንቀያይረው የቬክተሮች መጀመሪያ የመለስን ፎርስ ወስደን የኒሻንን ብንደምርበት ልዩነት የለውም። ይሄንን ፕሮፐርቲ ኮሚቴቲቭ ሎ ብለነዋል። ሶ ቦታቸውን ቀያይራችሁ ብትሞክሩትም አንድ አይነት ሪዛልት ይሄንን የመሰለ ነው የምታገኙ። እዚህ ጋር እንደተቀመጠው በኤክስ አክሲስ 27 በዋይ አክሲስ 18 በዜድ አክሲስ 0 ይመጣላችኋል። ቦታቸውን ብትቀያይሩት ሪዛልቱ ኢፌክት የለውም። ይሄንን ህግ ኮሚቴቲቭ ሎው እንለዋለን። ወደ ሌላ ኤግዛምፕል ስንመጣ እዚህ ጋር ያለውን ኤግዛምፕል እንይ። ሰፖዝ ቱ ዲስፕሌስመንት ቬክተርስ ቢሰጥ ኤ ኤንድ ቢ የሚባሉ እና በኮምፖነንት ፎርም ነው የተቀበልን። ምኑን ነው አስሉት የተባልን? ኤ ማይነስ ቢ ኤንድ ቢ ማይነስ ኤ። ኤ ይሄንን ይመስላል፣ ቢ ይሄንን ይመስላል። ሁለት ዲስፕሌስመንት ቬክተር ተቀብለናል። ሶልቭ ስናረገው ቬክተር ኤ ማይነስ ቬክተር ቢን እዚ ኢኳልስ ቱ ትሉና መጀመሪያ የቬክተር ኤ ኮምፖነንቶቹን ታመጣላችሁ። ቲ12 7 ማይነስ 5 ተቀብለናል። ደን ሳይኑ ምንድነው? ማይነስ ነው። ስለዚህ ማይነስ ታስቀምጣላችሁ። ኢን ዘ ብራኬት ታረጉና የቢን ኮምፖነንት ታመጣላችሁ። -6 2 ማይነስ 12 ኦኬ። ደን ኤክስ ኮምፖነንት ዊዝ ኤክስ ኮምፖነንት፣ ዋይ ኮምፖነንት ዊዝ ዋይ ኮምፖነንት፣ ዜድ ኮምፖነንት ዊዝ ዜድ ኮምፖነንት ነው የምንሰራ። እሱን ስናረግ ስናቀናንስ የመጀመሪያው 12 ማይነስ -6 ይመጣልናል። ኮማ እዚህ ጋር ስታዩ 12 አለኝ ኤክስ ኮምፖነንት የኤ የቢ ኤክስ ኮምፖነንት -6 ነው። በመካከላቸው ማይነስ አለች። እንዳለ ሳይኑን ስናመጣው እዚህ ጋር ባስቀመጥኩት ፎርም ነው የምናስቀምጠው። ደን የዋይ ኮምፖነንቱን ስንሰራ የኤ ዋይ ኮምፖነንት 7 ማይነስ ታረጉና እዚህ ጋር መጥቼ ሳይ ዋይ ኮምፖነንት 2 ኮማ እዚህ ጋር ዜድ ኮምፖነንቱን የኤን መጥቼ ሳይ -5 ማይነስ እቺ ማይነስ ማለት ነው። እዛ -12 ታረጋላችሁ ማለት ነው። this is the result for a minus b. then ስንሰራው የመጀመሪያው 12 minus of -6 ፕላስ ያደርግልናል። minus of minus ፕላስ ይሆንና 18 ይመጣል። ኮማ 7 minus 2 5 ይመጣላችኋል። ኮማ -5 minus of -12 ስንት ይመጣል? -5 plus 12 እንደማለት ነው። 7 ይመጣላችኋል። ፖዚቲቭ 7 ኦኬ this is a minus b። ይሄንን ይመስላል a minus b። then ቀጣይ ማንን የተጠየቅን? b minus a ን። እሱን ስንሰራ b minus a ታረጋላችሁ። መጀመሪያ የቢን እናመጣለን። b ደግሞ -6 2 -12 ነው። ማይነስ a ን ታመጣላችሁ። a ን ስናመጣ ኮምፖነንቶቹን 12 7 -5 then ምንድነው ማድረግ? ኤክስ ኮምፖነንት ዊዝ ኤክስ ኮምፖነንት፣ ዋይ ኮምፖነንት ዊዝ ዋይ ኮምፖነንት፣ ዜድ ኮምፖነንት ዊዝ ዜድ ኮምፖነንት ነው ማቀናነስ። እሱን ስንሰራ -6 የመጀመሪያ ኮምፖነንት አለኝ። እዚህ ጋር ማይነስ አለኝ። -12 ታረጋላችሁ። ምክንያቱም ኢትስ ፖዚቲቭ እዚህ ጋር ስትመጡ። የሁለተኛው ዋይ ኮምፖነንት ስንሄድ 2 አለኝ እዚህ ጋር 2 ማይነስ እዚህ ጋር ስመጣ 7 አለኝ ኮማ እዚህ ጋር ስመጣ -12 አለኝ ማይነስ እዚህ ጋር ስትመጡ -5 አለ። this is b minus a። ሲምፕሊፋይ ስናደርገው -6 -12 -18 ይመጣላችኋል። ኮማ 2 -7 -5 ይመጣል። ኮማ -12 minus of -5 -12 plus 5 እንደማለት ነው። ስለዚህ -12 plus 5 ስታረጉ -7 ይመጣል። አሁን ሪዛልቱን እንድታዩ ነው። እዚህ ጋር የምታዩት ሪዛልት a minus b ነው። እዚህኛው ጋር የምታዩት ሪዛልት b minus a ነው። ቦታቸውን ስንቀያየር ኢፌክቱን እንድናይ ብዬ ነው። መጀመሪያ 18 መጣላችሁ። እዚህ ጋር -18 they are different 5 መጥቶላችኋል። እዚህ ጋር -5 መጥቶላችኋል። አንድ አይነት አይደለም። እዚህ ጋር 7 መጥቶላችኋል። እዚህ ጋር -7 መጥቶላችኋል። ስለዚህ ከዚህ ኤግዛምፕል ምን አይነት ኮንክሉዥን ፎርም ማድረግ እንችላለን? ቬክተር a minus ቬክተር b different from or is not equals to ቬክተር b minus a። ኦኬ ሁለት ቬክተሮቹ ስታቀናንሱ ቦታቸውን ብትቀያየሩት አንድ አይነት ሪዛልት አታገኙም። ቦታቸውን መቀያየር
ሪዛልቱን አፌክት ያደርገዋል። ስለዚህ ምን ማለት እንችላለን? subtraction of vectors does not satisfy commutative rule subtraction commutative rule አያሟላም። በዚህ መልኩ ይሄንን ኤግዛምፕል አየን። ወደ ሌላ ኤግዛምፕል ስንሄድ ይሄንን ይመስላል። ይሄን ጥያቄ ያመጣሁት ፔጅ 32 ሪቪው questions ከተባለው ስድስተኛው ጥያቄ ነው ያመጣሁት። ኦኬ ስለሚገናኝ አሁን ከምናወራው ኮምፖነንት ሜተድ ጋር ስለሚገናኝ ነው ያመጣሁት። ስድስተኛውን ጥያቄ ሄዳችሁ ብታዩ እንደዚህ ይላል 3 vectors are a is equals to in column form 1 4 b in column form -3 5 c in column form 2 -9 work out the following a plus b b a plus c c b minus c d a minus c e a plus b plus c what does the answer to part e mean? ይሄንን ከደመራችሁ በኋላ ያገኛችሁት ሪዛልት ምን ያመለክታል ወይም ምን ማለት ነው ብሎ ጠይቆናል። ስለዚህ ይሄን ጥያቄ እንስራ። ኤን ስንሰራ የመጀመሪያውን ቬክተር ኤ ፕላስ ቬክተር ቢን እንፈልጋለን። እዚህ ጋር እንደምታዩት ቦልድ ፌስ ሌተር ናቸው። ኦኬ በጣም ደምቀው ነው የተጻፉ። ደምቆ ከተጻፈ በቴክስታችሁ ቬክተር ኳንቲቲ ነው የሚያመለክት። እኔ ግን ለሃንድ ራይቲንግ ስለማይመች አድምቄ መጻፍ ከላያቸው ላይ አሮ እናስቀምጣለን። ኦኬ በዚህ ፎርም ቬክተር ኤ እንደማለት ነው። ቬክተር ቢ አሮ ካረኩበት ሶ ኤን ስታመጡ በዚህ ቦታ ይሄንን የተቀበልነውን 1 4 ታመጣላችሁ ኢን ኮለመን ፎርም። እዛ ሳይናችሁ ፕላስ ነው ፕላስ አረጋለሁ። እዛ የተሰጠኝን ቬክተር ቢ አመጣለሁ በኮለመን ፎርም -3 5 ስንወያይ ምን ብለናል? ኤክስ ኮምፖነንት ዊዝ ኤክስ ኮምፖነንት ነው የሚደመር፣ ዋይ ኮምፖነንት ዊዝ ዋይ ኮምፖነንት ነው የሚደመር ብለናል። ስለዚህ ሲምፕሊ ቬክተር ኤ ፕላስ ቬክተር ቢ ምን አይነት ሪዛልት ይመጣል? በኮለመን ፎርም ታረጉና 1 ፕላስ ታረጋላችሁ -3። ሁለተኛው ደግሞ 4 ፕላስ 5 ታረጋላችሁ። then ሲምፕሊፋይ አድርጋችሁ ስታስቀምጡት 1 ፕላስ -3 -2 ይመጣላችኋል። 4 plus 5 9 ይመጣል። this is vector a plus vector b ይሄንን ነው የሚመስል። b plus c እዚህ ጋር የምታዩት አንድ አይነት ስለሆነ እሱ ለእናንተ ተዋለው። c ልስራ b minus c የሚለውን c vector b minus vector c ነው የተጠየቅኩ። እሱን ስንሰራ vector b እናመጣለን። በኮለመን ፎርም የተሰጠነው -3 5 ነው። ማይነስ ታረጋላችሁ ምክንያቱም በሁለቱ ቬክተሮች መካከል የተሰጠው ምን አርጓቸው ነው የሚል አቀናንሳቸው ስለሚል ማይነስ እናረጋለን። then ማን እናመጣለን? ቬክተር ሲን በኮለመን ፎርም ቬክተር ሲ ስናመጣ እዚህ ጋር እንደምታዩት 2 -9 ተቀብያለሁ። ምንድነው የምናረግ? x with x ነው የምናቀናንስ፣ y with y ነው የምናቀናንስ። እዚህ ኢኳልስ ቱ ትሉና ስኩዌር ብራኬት ትከፍታላችሁ። -3 -2 ኦኬ የፈርስ ይሄ -3 ተቀብያለሁ። ማይነስ አለችኝ ከዛ 2 አመጣለሁ። በዚህ ፎርም አስቀምጠዋለሁ እዚህ ጋር እንደጻፍኩት። y ኮምፖነንቱን ደግሞ ስንሄድ 5 -9 ኦኬ እቺ -9 እቺ ማይነስ እዛ +5 ይሄንን ስታዩ በዛ ፎርም ነው የተቀመጠው። ሲምፕሊፋይ አድርገን ስናስቀምጠው -3 -2 -5 ይመጣላችኋል። 5 minus of -9 5 plus 9 እንደማለት ነው 14 ይመጣል። ስለዚህ ይሄንን ይመስላል ሪዛልቱ በኮለመን ፎርም -5 14። ይሄ ሪዛልት የቬክተር b ማይነስ ቬክተር c ነው። d እንደምታዩት ቬክተር a ማይነስ c ነው የሚጠይቅ አንድ አይነት ነው። ከዚህ ጋር ቫልዩ ነው የሚለያይ። እሱ ለእናንተ ተውና ኢን እንስራ። ኢን ስንሰራ ምንድነው አርጉ የሚለን? ቬክተር a ፕላስ ቬክተር b ፕላስ ቬክተር c ነው ፈልጉ የሚል። then የተሰጡ ቬክተሮቹን እናምጣ በኮለመን ፎርም። ኤን እንደምታዩት 1 4 ሰጥቶኛል ፕላስ ቬክተር ቢን -3 5 ተቀብያለሁ ፕላስ ሲ ደግሞ 2 -9 ተቀብለናል። then ስኩዌር ብራኬት ከፍቱና x ኮምፖነንቶችን እንደምራለን። 1 ፕላስ -3 ፕላስ 2 እናረጋለን ምክንያቱም የሶስት ቬክተሮች ድምር ስለሆነ። ስለዚህ 1 ፕላስ -3 ፕላስ 2 ታረጋላችሁ። this is the first component። እዛ y ኮምፖነንቱ ስንፈልግ ደግሞ የሶስቱን ቬክተር ድምር 4 ሲደመር 5 ሲደመር -9 ታረጋላችሁ። ስለዚህ 4 ሲደመር 5 ሲቀነስ 9 እናረጋለን። this is the result። ሲምፕሊፋይ ስናረገው
1 + -3 -2 ይመጣላችኋል። -2 + 2 0 ይመጣል። ኦኬ 4 + 5 9 ይመጣላችኋል። 9 - 9 0 ይመጣል። ይሄንን ዜሮ ቬክተር እንለዋለን። ኦኬ ዜሮ ኦር ኑል ቬክተር ይባላል። እሱን የጠየቃችሁ እዚህ ጋር እንደምታዩት what does the answer to party mean? ስለዚህ 0 0 ነው የመጣላችሁ። እንደዚህ አይነት ቬክተር ምን እንለዋለን? ዜሮ ኦር ኑል ቬክተር እንለዋለን። ዳይሬክሽን የለውም። ኦኬ has no definite direction but its magnitude is 0. እንደምታዩት ማግኒቱዱ 0 ነው። ዳይሬክሽን ግን የለውም። 0 ኦር ኑል ቬክተር የምንለው በኮኦርዲኔት ሲስተም ስናየው ኤክስ ዋይ ኮኦርዲኔት ቢኖረኝ ይሄ ኦሪጂን እንደማለት ነው። ይሄንን 0 0 እንለዋለን። መነሻ ኦሪጂን ነው። ዳይሬክሽን ወዴት ነው? የለውም። ዲፊኒት የሆነ ዳይሬክሽን የለውም። ማግኒቱዱ ስንት ነው? 0። ያየናቸው ኤግዛምፕሎች ኮምፖነንት ሜቶድን በደንብ እንድትረዱ ያግዛሉ ብዬ አስባለሁ። የምታዩት ልጆች ለጓደኞቻችሁ ሼር አድርጉ። ብዙ ነገር ትማሩበታላችሁ ብዬ ተስፋ አረጋለሁ። ከጠቀማችሁ አዎ ጠቅሞናል፣ ይቀጥል በሉ። ኦኬ ኤኒ ጥያቄ አስተያየት ካላችሁ ልጽፉልኝ ትችላላችሁ። አመሰግናለሁ።